እንዴት ፍቅር ግን የእግዚአብሔር ቃል ምን ይላል? ገና ነው። እስቲ ገና ነው በሉ። ሀይዘረ በለ ሳምንት ሙሉ ሁለት ሳምንት ሙሉ እኔ ጋ እስከመቻቸው ምናምን ስትል እስከ ሞት ድረስ ነው። እኔ እኮ ራይድ ሰጥቼ እኔ እኮ እንዲህ አድርጌ እኔ እኮ አፕሊኬሽን ሞልቼ እኔ እኮ እንዲህ አድርጌ ለነቀለኝ ስል እስከ ሞት ድረስ ነው። ኧረ በደንብ ሳቁ አካች። እስከ ሞት ድረስ ነው። ልበውን ለቅ ብሏል እኮ። አንዳንዱ አንድ ቀን ራይድ ሰጥቶ በስመ አብ ለከሊት እኮ እንቅልፌ ናትቼ። ጌታ ስሙ የተባረከ ይሁን። አጋፔ የሆነው ፍቅር፣ አንኮንዲሽናል የሆነው ፍቅር እስከ ሞት ድረስ። እኔ ለባይክ መሞት ካልቻሉ ባይክን አልወደድኩትም ማለት ነው። ፍቅር ይሄ ነው። አጋፔ የሆነው ፍቅር ከማንም ምንም ሳንጠብቅ ስለ ወንድሞቻችን ምን ማድረግ ነው? መሞት ነው። እግዚአብሔር ወደዚህ ያሳድገን። ከኔ ተማሩ የሚለው ጌታ ይህንን ነው። ታስላፍ ይህ ነው ፍቅር፣ ይህ ነው ፍቅር። በወንድሞች መነገድ አይደለም ፍቅር። በወንድሞች ጉድለት ማጭበርበር አይደለም ፍቅር። ፍቅር ማለት ለወንድሞች ለእህቶች መሞት ማለት ይሄ ነው። ወንጌል ገባን የምንለው አንዳችን ለአንዳችን መሞት ስንጀምር። ጳውሎስ ምን አለ? ስለ እናንተ አለ ገንዘቤን አይደለም አለ ነፍሴን እንኳን እከፍላለሁ። ይሄ ነው ፍቅር። እኔ ክርስቶስን እንደምመስል እኔን ምሰሉኝ ማለት የምንችለው ለወንድሞቻችን መሞት ስንችል ነው። አሳው ለናታን መሞት ሲችል ነው ያን ጊዜ የክርስቶስ ፍቅር በእኔ ተገልጧል ማለት የሚችለው። ካልሆነ ግን ምንድን ነው?